እንደምናላችሁ ተመልካቾች አሁን ደግሞ የተለያዩ የቢዝነስ ዘገባዎችን ወደ እናንተ እናደርሳለን ሆናቸው ነኝ በኦሮሚያ ክልል ሰሜን ሸዋ ዞን የአካባቢውን ምቹ ሁኔታ በመጠቀም በተያያዘው ዓመት ከ350 ሚሊየን ሊትር በላይ ወተት ለገበያ ለማቅረብ እየሰራ መሆኑን የዞኑ ግብርና ጽፈት ቤት ገለጸ በገበያ ትስር ጥረት ሳቢያ ምርታቸውን በዝቅተኛ ዋጋ ለመሸጥ መገደዳቸውን ደግሞ በዞኑ የወተት አምራች አርሶ አደሮች ተናግረዋል አስማረ ብርሃኑ በኦሮሚያ ክልል ሰሜን ሸዋ ዞን የአየር ንብረት ሁኔታው አመች በመሆኑ በሀገሪቱ ከፍተኛ የወተ ምርት ካለባቸው አካባቢዎች ተጠቃሽ እንዲሆን አስችሎታል በሰሜን ሸዋ ዞን ፍቼ ከተማ የወት ትላሞችን በማርባት የወተ ምርት ላይ የተሰማሩ ግለሰቦችም አካባቢው ለወተ ምርት ምቹ ስለመሆኑ ነው የገለጹት በቀን አሁን እስከ መቶ ሌትር አመርት አለው ጊደር እርጉዞች አሉ ሙሉ በሙሉ ምርት ላይ አይደሉም ሙሉ በሙሉ ምርት ላይ ቢሆኑ እስከ 200 ሊትር ሊሰጥኝ ይችላሉ አካባቢያችን በተመለከተ አካባቢው በእርግጥ ምቹ ነው ለእርባታ ጥጥሮ አየር ንብረት አለው ውሃ አለ ለትራንስፖርት ቅርብ ነው ለአዲስ አበባ ቅርብ ነው ብዙ ብዙ ነገሩ ጥሩ ነው በአማካይ ከብቶቼ በአንድ ላይ ሲወልዱ እስከ 7 ሌትር 60 ሌትር አደርሳለሁ ግን አሁን ላይ እኔ ወተት የራሴ ወተት እስከ 30 ሌትር 40 ሌትር አደርሳለሁ የሰሜን ሸዋ ዞን ግብርና ጽህፈት ቤትን በአካባቢው ያለውን መቹ የተፈጥሮ ሁኔታ በመጠቀም የወተት ምርትን ለማሳደግ የተለያዩ ተግባራትን እያከናወነ መሆኑን የገለጸ ሲሆን በአመቱም ከ42000 በላይ የወተት ላሞችን የዝርያ ማሻሻያ ማድረጉን አስታውቋል በአመቱም ከ350 ሚሊየን ሌትር በላይ ወተት ለገበያ ለማቅረብ ማቀዱን የጽፈት ቤቱ ኃላፊ መሳይ ወርቁ ተናግረዋል ባሉን የተለያዩ ዘመናዊ እና ባህላዊ በሆኑ የእርባታ ሂደቶች ውስጥ የተለያዩ ወተት ምርቶች ይመረታሉ እንደ ሰሜ ሸዋ ዞን በዚህም ከ350 ሚሊዮን በላይ ወተት ከኛ ዞን ለማዕከል ገበያ ይቀርባል ብለን ነው የምናስበው ይሄ እንግዲህ ሳነሳላችሁ ወተት በሰፊው እንደ ሰሜ ሸዋ ዞን ይመረታል በገበያ ትስስር ችግርና ጤናማ ባልሆነ የንግድ ሰንሰለት እንዲሁም በመኖ ጥረት ሳቢያ በምርታቸው ተጠቃሚ ያለ መሆናቸው ነው አምራች አርሶ አደሮቹ የገለጹት አንድ ሌትር 36 ብር 35 ብር የሚሸጥበት ሁኔታ ነው የምታየው። ዛሬ ሀይላንድ ራሱ በስንት እንደሚሸጣቀል ስለዚህ የመኖ አቅርቦቱም በጣም እንዳገር ማለት ይቻላል ችግር አለ በዛ ላይ የገበያው ሰንሰለት ጤናማ አይደለም እንደገና ደግሞ ወተቱ ከተመረተ በኋላ ስቲል በቅብብሎች ነው ፋብሪካ የሚደርሰው አንደኛ እዚሁ ነጋዴው ውሃ እየደባለቀ በበታች ዋጋ ይገዛል ከ35 ብር በታችም አለ የሚሸጡ አሉ እሱም በድብቅ እየገዛ ነጋዴ ለማን እንደሚያቀርብ አላቀም ግን ይዞ ይሄዳል እሱንም ደግሞ በዚሁ በ35 ብርም ደግሞ ይሁን እያለን እያቀረብን እሱም ሁለት ቀን ከተወሰደ በሶስተኛ ቀን ይመለስብናል ወተታችን ማለት ነው አንተ ደግሞ ግድ እነዚህን ከብቶች ዛሬ በልተው ነገ ጾማቸውን አታሳድራቸው ባለህ በምንሰራው እያበላ ናቸው እናቀርባለን ወተቱን ግን የገበያ ትስስር የለም የእንስሳት መኖ ጥረትን ለመቅረፍ ከፌዴራል ና ከክልል መንግስት ጋር እየተሰራ መሆኑን የገለጹት የግብርና ጽፈት ቤት ኃላፊው መሳይ ወርቁ ገበያው ላይ ችግር በሚፈጥሩ ህገወጥ ነጋዴዎች ላይም ህጋዊ እርምጃ እየተወሰደ ነው ብለዋል በዚህ ሰዓት ህገወጥ ነጋዴዎች ከተገኙ አስፈላጊ እርምጃ እየተወሰደ የመጣበት እስከ ማሰር የተደረሰበት ሁለተኛ ጥራቱን ያልጠበቀ ወተት የሚያቀርብ ህጋዊ የሆነ ነጋዴ የሚሆን አርሶ አደር የሚሆን ከእጁ ተቀብለ እስከ መድፋት የተደረሰበት ሁኔታ ነው ያለው ማለት ነው ይሄ ካልሆነ ይሄን አመረትን የምንለውም በተፈለገውና በተባለው ዋጋ መሸጥ ስለማንችል እኒ ነገሮች እንዲስተካከሉ ብዙ ስራዎችን ተሰርተዋል በአሁኑ ሰዓት እንግዲህ ስናይ አርሶ አደራችን ከዚህ ከሌማት ሩፋት ጋም ተየይዞ ልክ ነው እንዳገር ምሳሌ የሚሆን ስራዎች እኛ ዞ መሰራት ይችላሉ በኦሮሚያ ክልል ሰሜን ሸዋ ዞን ጥራት ያለውን ወተት ለማዕከላዊ ገበያ ለማቅረብ ሙያተኛ የታገዘ ጥብቅ የጥራት ቁጥጥር እየተደረገ እንደሚገኝም ተገልጿል የኢትዮጵያ ልማት ባንክ ና መካከለኛ ኢንተርፕራይዞች የሚሰጠው ስልጠና ከራስ አልፎ ለአገር ልማት መሰረት የሚጥል መሆኑን በመረዳት ተገንዝበናል ሲሉ ወጣቶች ገለጹ ባንኩ ለአራተኛው ዙሪያ አነስተኛና መካከለኛ ኢንተርፕራይዝ አንቀሳቃሾች ያዘጋጀውን ስልጠና ለመውሰድ በመቶ ሺዎች የሚቆጠሩ ወጣቶች ተመዝግበዋል የኢትዮጵያ ዜና አገልግሎት በአዲስ አበባ ያነጋገራቸው ተመዝጋቢዎች የአንድ ሀገር እድገት ሊረጋገጥ የሚችለው ሰርቶ በመለወጥ በመሆኑ ለዚህ ዓላማ በሚያግዘን ስልጠና ላይ ለመሳተፍ ተመዝግበናል ነው ያሉት በመጣበት ምክንያት ያው የተሻለ ለውጥ ይመጣል በማለት በሀገራችን ውስጥ ማለት ያለውን ነገር ለማሳደግ ሀገራችን ተባብረን ለማ የተሻለ ነገር ለመድረስ እኛም ተባብረን እና በመንግስት ምግድ ድጋፍ ያለንን አቅም አውጥተን ሰርተን በራሳችን ሰርተን እንድንለወጥ የምናደርገው ነገር ማህበረሰቡ ምንድን ነው የሚፈልገው በማህበረሰቡ ውስጥ ያለው ችግር ምንድን ነው ብሎ ነው እዚጋ ሲመጣ ሲመስ እንዳያድርገውታል ብዬ ማስበው መጀመሪያ ማህበረሰቡ ውስጥ ገብቶ ችግሮች ፈትሿል ከችግሮች ውስጥ ደግሞ ያው እንደሚታወቁ ስራ እጥነት ተበራክቷል እና ይህንን የስራ እጥነት ለመፍታት ይህንን ፕሮጀክት በፕሮጀክት ይመስለኛል ነድፎ ይህንን ስራ ወደዚህ ማምጣቱ በጣም የሚደነቅ ነው በሀገር ላይም የሚኖረው ኢንፍሉዌንስ ይኖራል ምክንያቱም ያው እኔ ስቀየር ሀገር ነው የምትቀየር ሌላው ሲቀየር ካልተቀየረ ሀገር ልትቀየር እንደማስችል ይታወቅ የኢትዮጵያ ልማት ባንክ የሚዲያና ኮሚኒኬሽን ዳይሬክተር የአብስራ ከበደ ባንኩ ዜጎች ከራሳቸው አልፎ ለሀገራቸው ልማት ግብ ስኬት የጎላሚና እንዲኖራቸው አቅዶ እየሰራ መሆኑና የድርሻውን እያበረከተ መሆኑን ተናግረዋል ሀገርን የሚቀየሩ ሰዎችን ለማግኘት በምናደርገው ጥረት ውስጥ እንደዚህ በጣም በድክመት ውስጥ ያሉ ወደ ስራ ውስጥ ገብቶ ወደ ቢዝነስ ውስጥ ገብተው ስራ እንዲፈጥሩ ነው በግብርናው ላይ በስፋት መስራት የሚያስችል አቅም ስላለን እንዲሰማሩ ነው አምራች ኢንዱስትሪ ላይ እንዲሰማሩ አግሮ ፕሮሰሲንግ ላይ እንዲሰማሩ የኢትዮጵያ ልማት ባንክ ይፈልጋል ሀገርም ትቀየረው እንደዚህ አይነት ወጣቱን ወደ ስራ ማስገባት ይችላል ነው ለዚያ ደግሞ የኢትዮጵያ ባንክ ልማት ባንክ ተዘጋጅቶ ይህን ስራ እየሰራ ነው ያለው ዙፉ የጣሊያን የነዳጅ ኩባንያ ኢኤንአይ እና የሊቢያው ብሔራዊ የነዳጅ ኮርፖሬሽን የ8 ቢሊዮን የአሜሪካን ዶላር ስምምነት ፈረሙ የነዳጅ ዘይት አቅርቦት ስምምነቱ የተፈረመው የጣሊያኗ ጠቅላይ ሚኒስተር በሊቢያ ጉብኝት ባደረጉበት ወቅት ነው በስምምነቱ መሰረት የጣሊያን ኩባንያ በሊቢያ በሚገኙ ሁለት ትላልቅ የነዳጅ ቀጠናዎች ለተሰማርቶ ከሁለት ዓመታት በኋላ የጋዝ ምርቱን ማቅረብ ይጀምራል በተጨማሪም ኩባንያው ተግባሩን ሲያከናውን የካርበን ልቀቱን በከፍተኛ መጠን የሚቀንስ ማዕከል ለመገንባትም ስምምነት ላይ ተደርሷል በአጠቃላይ ለስራው የተመደበው የ8 ቢሊዮን የአሜሪካን ዶላር በጀት ለሊቢያ ነዳጅ ዘርፍ ለሀገሪቱ ምጣኔ ሀብት እድገት ጉል አስተዋጽኦ እንደሚያበረክትም የዘርፉ ባለሙያዎች ተናግረዋል ከሚመረተው የጋዝ ምርት ኤንኤን አይ 80 በመቶ ድርሻ ሲኖረው ቀሪው 20 በመቶ የሊቢያ መንግስት ይሆናል ሲል የዘገበው አፍሪካ ኒውስ ነው ቻይና በፈረንጆቹ 222 መኪኖችን ለውጭ ገበያ ከሚያቀርቡ ሀገራት ከአንድ እስከ ሶስት ደረጃ ውስጥ መግባቷ ተገለጸ ሀገሪቱ ባለፈው የፈረንጆች አመት 25 ሚሊዮን መኪኖችን ላለም ገበያ ማቅረብ ችላለች በዚህ ደረጃ ጃፓን ቁጥር አንድ ስትሆን ጀርመን በሁለተኛነት ትከተላለች ቻይናም ሁለቱን ሀገራት በመከተል ነው መኪኖቹ ለውጭ ገበያ በመላክ ሶስተኛ ደረጃ የያዘችውም አሜሪካና ደቡብ ኮሪያ ደግሞ የአራትና አምስተኛ ደረጃ ላይ ተቀምጠዋል የመካከለኛው ምስራቅና ላቲን አሜሪካ ሀገራት ዋነኛም የቻይና መኪኖችን ገዢ መሆናቸውም ተጠቁሟል ጃፓን ባለፉ የፈረንጆች ዓመት 11 ወራት ብቻ 32 ሚሊዮን መኪኖችን ለውጭ ገበያ አቅርባለች ጀርመን በበኩላ 26 ሚሊዮን መኪኖችን ወደ ውጭ ሀገራት በመላክ ችላለች ሲል የዘገበው አርቲኒውስ ነው ተመልካቾች ለሰዓቱ የነበሩን የቢዝነስ ዘገባዎች ተጠናቋል ሆናቸው ታየ ነበርኩ በሰላም አሉ